ጤና ይስጥልን። ያስልኝ። ለአርት ሶክ ተመልካቾች ልታወጊን ስለመጣሽ ከልብ ነው እናመሰግነው። እግዚአብሔር ይስጥልኝ ስለጠራችሁኝ። በደስታ የመጣሁት ለአርት ሶክ ተመልካቾች ስምሽን ስራሽን አሁን ደግሞ በቅርቡ እየተሰራ ያለ ሀገር የሚለውጥ ፕሮጀክት አለ ስለሱም አጠቃላይ ያይዘሽ አጫውቺን። ሜሩቃ ኃይሌ ነው። እንግዲህ በህይወቴ ብዙ ልዩ ነገር ሰርቻለሁ። ጠበቃ ነበርኩ ሃርቫርድ ላው ስኩል የተማርኩት ሰው ብዙ ጊዜ በላ ነበር የሰራሁት። ከሱ በኋላ በፋይናንስም ሰርቻለሁ ከባለቤቴ ጋር። ግን እንዳልሽው አሁን ትልቁ ስራዬ እዚህ ኢትዮጵያን ሀገር ትምህርት ቤት መክፈት ነው እና በሱ በኩል ትምህርት ቤቱን በጀመሪያ ቆንጆ ቆንጆ የሆነ ኤጁኬሽን ኦፖርቹኒቲ እዚህ አዲስ አበባ ኢትዮጵያ መምጣት ነው የምንፈልገው። ትምህርት ቤት ብለን ብቻ የምናልፈው ነገር አይደለም። እኛ የሄደን አይተነዋል። የአርት ሶክ ተመልካቾችን እናሳያቸዋለን። አሁን ያዩታል። ደብረ ብርሃን ላይ ነው። አዳሪ ትምህርት ቤት ነው። ልክ ነው። ሀሳቡ ከየት መጣ? ሀሳቡ የመጣሁት ከአንድ ሁለት ዓመት በፊት እንግዲህ ኢትዮጵያ አንድ ነገር መስራት ፈልጌ ተሰማኝ እና ምንድን ነው የምሰራው ምን እችላለሁ እና መጥቼ ነበር እና ከብዙ ሰው ጋር ተነጋግሬ ነበረ፣ በቢዝነስ ያሉት ሰዎች፣ በሲቪል ሶሳይቲ፣ በትምህርት እና ክሊር የመጣልኝ ኤጁኬሽን ኦፖርቹኒቲ ያስፈልጋል እዚህ ሀገር። ትልቅ አንኤምፕሎይመንት አለን ግን በአንድ በኩል ደግሞ ሰው አጣሁ ይላል እና የሚያስፈልገው ቆንጆ የቆንጆ የሆነ ኤጁኬሽን ኦፖርቹኒቲ እና ትምህርት እነዚህ ልጆች ይህን ሁሉ ብዙ ሳትስፋይ ያደርጋል። እና እኔ አስተማሪ አይደለሁም ግን ሳስበው እኔንን ይህን ነገር ማስመጣት እችላለሁ። የውጭ ሀገር ኔትወርክ ይዤ ኢትዮጵያ ነው የተወለድኩት እዚህ አውቀዋለሁ ትንሽ እና ይህንን ነገር እንደምንም ብዬ ይህንን መክፈት እችላለሁ እና በሱ ነው የተጀመረ ነው። ከሱ በኋላ ሪሰርች ስናደርግ ወደ እሱ ነው ወደ አዳሪ ትምህርት ቤት ሃይ ስኩል የመረጥ ነው እሱ በኋላ። ግን መጀመሪያ የመጣው እኔ አንድ ነገር ማድረግ እፈልጋለሁ ብዬ እና ምንድን ነው የሚፈልገው ምንድን ነው የምችለው ብዬ እና እሱ መካከል ትምህርት ቤት ነው የተመረጠው። ያው እንግዲህ እዚህ ሀገር መጣሽና የሽ ሀገሪቱ ማደግ በደንብ ያስፈልጋታል። የሰው ኃይል አለ። ሰው የስራ እድል እያገኘ አይደለም ያለም፣ የቀጣሪውም ደግሞ እውቀት ያለው ሰው እያገኘ አይደለም ያለውና ይሄ ክፍተቱ ምንድነው ብለሽ ስትይ ምናልባት ትምህርት ነው፣ በትምህርት ይሸፈናል ብለሽ አሰብሽ? ልክ ነው። እና እኔ ያየሁት ከዚያው ሀገር ከወጣሁ በኋላ የደረሰኝ ትምህርት እና እንዴት እንደረዳኝ አውቃለሁ። በቃ ሁሉ ነገር ትተን የወጣ ነው ግን ሪካቨሪ ማድረግ የቻልኩት ትምህርት ስለደረሰኝ እና ኮንቴንቱ ብቻ ሳይሆን እንዴት ነው ማስበው፣ እንዴት ነው አንድ ነገር ሲያጋጥመኝ ይሄን ነገር ሶልቭ ማድረገው፣ አንድ ኦብስታክል ሲደረስብኝ እንዴት ነው ማልፈው፣ ይሄን ሁሉ ከትምህርት ነው የተማርኩት። እና ይሄንን ብናመጣው እዚህ ስንትና ስንት ልጆች ችሎች አላቸው እና ትምህርቱንና የራሳቸውን ኃይል ቢያውቁት እሱን ግንኙነት ቢያርገው የአገሩን ችግር እንደዚህ ነው የምናልፈው። ትምህርት ጀስት ለፈተና ብቻ አይደለም። የትምህርት ሪዝን የራሳችን ፕሮብለም ሳልቭ ለማድረግ ነው። ፈተና ለፈተናው አይደለም የምንማረው። የዛን ሀገር ትምህርትና እዚህ ሀገር ያለውን የትምህርት ስታይ እስቲ ለመመዘን እንሞክር። ለምሳሌ የእኛም ሀገር ደካማ ነገር ሊኖረው ይችላል፣ ጠንካራ ነገርም ሊኖረው ይችላል ከተማሪዎቹ። እዛም ሀገር ልክ እንደዚሁ ጠንካራ ነገር ሊኖር ይችላል፣ ደካማ ነገር ሊኖር ይችላል። እና እስቲ በእኛ ደካማ ጎን የእነሱን ጠንካራነት እንድንመዝንበት፣ በእነሱ ጠንካራ ጎን ደግሞ የእኛን ደካማ ጎን እንድንመዝንበት እና የተሻለ ነገር ለማምጣት ነው እየጠርሽ ያለሽው። እና እስቲ በዛ መልኩ ኮንቴንት አለን እዚህ ክሪኩለምን ስናየው ምን ችግር የለም። ልክ ነው። በተለይ ሳይንስ ክሪኩለም ግን እንዴት ነው የምናስተምረው? እሱ ነው ልዩነት ላይ። እዛ ልጆች ትምህርቱን የሚያዩት በቀላሉ ለፈተና አይደለም እና እዚህ እኛ ትልቅ ፈተና ላይ ትልቅ ሱ ስትረስ እናደርጋለን እና ልጆች ሲማሩ አንደኛ ነገር የአስረኛ ክፍል ወይም አስራ ሁለተኛ ክፍል ፓስ ለማድረግ ነው። ግን እሱም አይቀርም። ግን ትምህርት ምንድን ነው ፖይንቱ? ገና ህፃኖች ሲሆኑ የራሳችን ችግር አይታችሁ ምረጡ እና ሶልቭ እናርገው እና አሁን ፊዚክስ ብንማር ኬሚስትሪ ብንማር ለምንድን ነው የምንማረው? የምንማረው ይህንን ሶልቭ ለማድረግ ነው። እነሱን ግንኙነት መሳየት፣ እሱን ማድረግ ፕሮጀክት ቤስ መሆን አለበት። ዝም ብሎ መጽሐፍ ብቻ መሆን አያስፈልግም። በራሳችን ኮሚኒቲ ያየነው ችግር ሶልቭ ማድረግ እኛ እንችላለን ብለ ከትናንሽ ሆኖ እሱን ነው ማሳየት። እሱ ነው አይ ቲንክ ግንኙነቱ። ስለዚህ ይህን ትምህርት ቤት እንግዲህ ደብረ ብርሃን ላይ በተንጣለለ መሬት ላይ እንግዲህ እየተሰራ ነው ያለው። ምን ምን ነገሮችን ይዞ መጥቷል? ምን ምን አይነት እድሎችን ይዞ መጥቷል? ግንባታውስ ምን ይመስላል? ምን ምን ነገሮች አሉት? እስቲ እሱን ዘርዘራለች ነገር። ደብረ ብርሃን በጣም አሚን ወደ አዳሪ ቤት ትምህርት ቤት ለወጥ ነው። ገና መሬት ስንፈልግ አዲስ አበባ ትንሽ ያስቸግራል እና ወጣ ስናደርገው ደብረ ብርሃን አይዲል ሎኬሽን ሆነልን። አዲስ አበባ ይቀርባል በቀላሉ በሁለት ሰዓት መንገድ ነው መሄድ። በአገሩ መካከል ነው። አንዱ ትልቅ ሀሳባችን
ልጆች ከአገር ሙሉን እንፈልጋለን የአንድ ቦታ ብቻ እንዳይሆን ሰው እሱም ይማቻል ዛው ማሐከል ነው አዲስ አበባ ነው ደምበኛ ማሐከል ግን ደብረ ብርሃን ዛ ነው ሰው ወደ አዳር ትንትት ደሞ የለወጥ ነው እንግዲህ ከደብረ ብርሃን ከሆነ እና ከአገሩ ሁሉ ከመጡ እንደሱም አዳሪ መሆን አለበት በየቀኑ አይመጥም ደሞ አዳሪነት መሆኑ ከቀን በኋላ ቅዳሜ እና እሁድ ሁሉ ፕሮግራም መስጠት እንችላለን ትምህርት ብቻ ሳይሆን ኮክሪኩለር ጊዜ ይኖራል ለስፖርትስ ኮሚኒቲ ሰርቪስ ቼስ ልጆችም ራሳቸው የፈለጉት ምንድን ነው የምትፈልጉት እሺ ይሄን ክለብ ሆን እናንተ ስሩት እናንተ ሊደርስ ሁና ስሩት ከአስተማሪ ጋር መኖር ደግሞ ምን ማለት ነው ከአስተማሪ ጋር መብላት ከአስተማሪ ጋር መኖር ማለት እንዴት ነው የምንግባባው ክፍሉስ ብቻ አይደለም የምንገናኘው እና ካራክተር ቫልዩስ ይሄ ሁሉንም ማስተማር እንችላለን ምሳ መብላት አብረን ስንባል ምን ማለት ነው ከአስተማሪ ጋር with respect gin yitayenyal yene future yitayenyal and kan indanchi honallo na he hullu boarding school adari tmit possible nozast menal karimeter line yerefo 8 hectare line no min min allo hinsa hullu neger allo ngidi yaw ye lijoch adari bet alle dormitories alle ye astamari bet alle tilik kitchen cafeteria allo ቆንጆ ቆንጆ የሆነ classroom state of the art laboratories የሰራነው arts ትምህርት አለ performing center የሆነ gymnasium አለው track የሰራነው የfootball እና track የሰራነው በቃ ትንሽ village ይመስላል አሁን ደግሞ test እየረጋችሁት ያላችሁት አለ ከደብረ ብርሃን አካባቢ ካሉ high schools ማምጣቱ ምን ያህል ይዳችሁበት እንደሆነ ስለሚያሳይ እሱን ፈልጌው ሁሉ አይነት ክፍል አለን እና እንግዲህ ለ መቶ ልጆች ነው የሚኖሩ በክፍል እና የሚመጣው አመት ምን ጀመረው በሰፕተምበር 2020 ዘጠነኛ ክፍል የሆኑ ግሬድ የሆኑ ልጆች ግን ክፍላችን 25 ልጆች በላይ አይኖሩም እሱን ያሰብነው እና በጠቅላላ እንግዲህ ትምህርት ቤት ሙሉ ሲሆን 400 ልጆች ናቸው በየክፍሉ 100 እና ግን ክፍል በ25 ወይንም አነሳ ያለ ሴሚናር ከሆነ እንደሱ ነው የምናስተምረው ወንድና ሴት ኢኳል ሶ 50-50 ነው ያሰብነው so የነሱን ሴፐሬት የሆነ ዶርም አለን እና ብዙ ሐሳብ አለን እንግዲህ የጀመርነው አሁን ህንጻው ያለቀ ነው ሁሉ እንኳን ሳይሆን የሚያስፈልገን ያልቃል ወደ ፕሮግራምስ መሄዳችን ነው አሁን አላቋት ተመርጣለች ዴፒዩቲ ሄድ ተመርጧል አሁን አስተማሪ ኢንተርቪው ያደርግነው ከሱ በኋላ ልጆችን ኢንተርቪው እናደርጋለን ምንድነው የምንፈልገው አስተማሪውስ የምንፈልገው አንደኛ ነገር ሰብጀክታችን በደንብ ያውቁት ፊዚክስ ኬሚስትሪ እንግሊሽ አምሃሪክ ሙዚቃ የሆነውን በደንብ ማወቅ አለባቸው ከሱ በኋላ ደግሞ ምን አይነት ኮሚኒቲ ነው የምንሰራው ልጆች ማን ናቸው የመጡት ልጆች እና እነዚህ ልጆች በደንብ ይሄ የኛ ቦታ ነው ይሄ የኛ ኮሚኒቲ ነው እዚህ ቦታ ሪስክ እንወስዳለን እዚህ እንማራለን እዚህ ጥያቄ ይጠይቃለሁ እኔ የፈለኩት ይሄ ቤቴ ነው ማሰማት አለብን እና ኮሚኒቲ መስራት ትልቅ ነገር ነው በቀላሉ አይደለም የሚሰራው እና ሁሉ ሰው አንድ አይደለም የሆነው ግን መግባባት አለባቸው የሼርድ ቫልዩ ያስፈልጋል እና ምንድን ነው የምናደርገው እናስባለን ትምህርት ለምንድን ነው የምንፈልገው እና ሁሌ አንድ ልጅ ትምህርት ቤት ክፍል ውስጥ ሆኖ ለምንድን ነው የምትማሪው መልስ መኖር አለባት ይሄ ለምንድን ነው ይሄን የምትማሪው ወይንም እንግዲህ ግዴታ ይሄ ሂሳብ ነው ማወቅ አለብኝ ወይንም ይሄን የምማረው ከሳፕ በኋላ አንድ ፕሮጀክት አለኝ እና ፊዚክስን ካላወቅኩት እቺን ነገር ማስተካከል አልፈልግም እና ይሄን ነገር ማስተካከል ፈልጋለሁ እሱ ግንኙነት ካለ ትምህርት በጣም ወደ ላይ ነው የሚሄደው because then ተማሪዎች አድገው problem solvers ይሆናሉ እና ይገባቸዋል ከመጀመሪያው ቀን ልጆች ችሎታ አላቸው ደንበኛ problem solvers ሊሆን ይችላሉ እና እሱን መስጠት ግልጽ እንዲሆንላቸው you can do it ብለን ነው እንደዚህ ነው ለማድረግ ቀጣ ግን ይሄን በደንብ በማርኛ explain ያስቸግረኛል ቆንጆ የሆነ design lab እየሰራን ነው grant ተሰጥቶናል እና እዛ maker space እና እሱ ደስ የሚለኝ እኔ በጣም ስለምወደው science art individual ሁሉ ነገር አብሮ ይሰበስባል እና ልጆቹ ምረጡ ምንድነው ፕሮጀክታችሁ አንድ ነገር ምረጡ መስራት የምትፈልጉት አንድ ነገር ይመርጣሉ በኮምፒውተር ዲዛይን ፕሪንቲንግ ሌዘር ፕሪንቲንግ ሁሉ ነገር ይሰሩታል ግን እንዴት ነው የሚሰሩት ፊዚክስ ያስፈልጋል ፕሮብለም አይደንቲፋይ ማድረግ አለባቸው እና ሶሉሽን ቴስት ማድረግ አለባቸው ቆንጆ ሶሉሽን ማምጣት ደግሞ ለብቻ አይደለም መስራት ሌላ ሰው ጠይቃለሁ ይሄ ነገር ቦዘር አድርገኝ እኔ ማስበው እንደዚህ ላስካክለው ምን ታስቢያለሽ ምን ታስባለሽ ያው ነው እኔ እኮ ምንም አተሰማኝም ኦኬ እኔም ተሰምቶኛል ግን እንደዚህ ብታረጊው ይሄ ደግሞ ያስፈልገው ኮሙኒኬሽን ኤምፓቲ ቲንኪንግ ሊስኒንግ ይሄ ሁሉ ትምህርት ነው
እና ሱትሰር መሞከር አንዴት ሞክሮ ደሞ ፕሬዘንት ማድረግ ፕሬዘንት ማድረግ ደሞ ሌላ ትምህርት ያስፈልጋል because እቆታችን ሼር እንድናደርግ ንግግር ፕሬዘንቴሽን ደሞ እንደገና እንሰማለን እንደዚህ ሰራሽ ቆንጆ ነበር ግን እንደዚህ ብታረጊውስ እሺ ተመርሶ እንደገና ደጋግመስ ይሄ ሁሉ ሲያለቀ ቆንጆ ነገር ከወጣ እሱ ነው ትምህርት ቤት እና ሶ ዲዛይን ቅድም የተነጋገር ነው ሴንተር እንደስ እንዲሆን ግራንት ፕሮፖዛልስ አፈን ነበር ለዚህና ተሸለን ደርሶናል ግን የጻፍነው ምናረገው ይሄንን ዲዛይን ሴንተር ትልቅ ነገር ነው ምናረገው ሶ ገና ስንጀምረው ልክ እራሳችን ዲዛይን ማድረግ አለብን እንዴት ነው ምናውቀው ዝም ብለን አንሰራው እና ኢንፎርሜሽን ያስፈልገናል ሶ ያሰብነው ፓይለት ፕሮግራም እንሰራለን ከሱ በኋላ የአካባቢዎቹን ሰባት እና ስምንት ክፍል ልጆች ቅዳሜ ቅዳሜ ኢንቫይት አድርገን እንዲጠቀሙበት maybe ሁለት ወር ስምንት ቅዳሜዎች ይገባሉ እና ምን ይሰሩበታል ለምን ነው የወደዱት ምን አስቸገራቸው ምን ችሎታ ሲገቡ ምንድነው የወሰዱት እና ለነሱ በነሱ ፓይለት አድርገን እነሱ ደግሞ እንዲጠቀሙበት እንዲያውቁት ይሄን አይነት ነገር አለ ደሞኛ ደግሞ የነሱን experience western የራሳችን የ9th grade program ምንድነው የሚፈልገው ምንድነው attentionቸው ይወሰደው ምንድነው በጣም ያልወደዱት ሰና ለኛ ምን ማለት ሱን ነው ቅድም ያልኩት ነው በጣም ቆንጆ ነው ተማሪዎችና አሁን የምትመርጡት ወይም ደግሞ ተማሪዎችን የምትወስዱት ከተለያየ ቦታዎች ነውና ያመራረጥ መንገዳችሁስ ምንድነው መስፈርቱስ ምንድነው እስቲ እሱን አጫውቱን በችሎታ ነውና ሶ ስታንዳርድ ይኖራል ሶ ሐሳባችን እንግዲህ ስድስት ከተማ መረጥ እንዳልኩት ከሀገር ሁሉ እንፈልጋለን ግን አሁን ብዙ ሰዎች አይደለንም እና ኦቨርዌልም እንዳን ነው ከአዲስ አበባ ከደብረ ብርሃን ባህር ዳር መቀሌ አዋሳ አዳማ እንሄዳለን እና እየተነጋገርን ነው ተስፋዬ ክፍሌ እባላለሁ የኃይሌ ማናስ አካዳሚ ዴፒቲ ሄድ ኦፍ ስኩል ነኝ ትምርት ቤቱን በሚከፈትበት ሰዓት ማለት ነው በአሁን ሰዓት ደግሞ የትምርት ቤቱን ግንባታ በአጠቃላይ በኃላፊነት ያሰራው ነው ያለሁት ኃይሌ ማናስ አካዳሚ እንደሚታወቀው ከመላ ኢትዮጵያ ለሚውጣጡ ትልቅ የትምርት አቅም ያላቸው ተማሪዎች ነው ይሄ ትምርት ቤት እና ትምርት ቤቱ አዳሪ ትምርት ቤት ነው በአሁን ሰዓት ምልመላ ጀምረናል የተማሪ ምልመላዎችን ጀምረናል ነገር ግን ለመጀመሪያዎቹን 100 ልጆች ለመመልመል መላው ኢትዮጵያን ለማዳረስ ትንሽ ያስቸግራል ምክንያቱም የተሟላ ስታፍ የለንም በአሁን ሰዓት በግራውንድ ላይ ያለነው የተወሰኑ ስታፎች ስለሆንን ስለዚህ የመጀመሪያዎቹን 100 ተማሪዎች ስለመለመል ከተወሰኑ የኢትዮጵያ ከተሞች ላይ እንዲሆን ወሰነናል እነዚህም ባህር ዳር መቀሌ አዋሳ አዳማ አዲስ አበባ እንዲሁም ደብረ ብርሃን ምክንያቱም ትምርት ቤቱ ያለው ደብረ ብርሃን ስለሆነ እስከ 10 በመቶ የሚሆኑ ተማሪዎች ከደብረ ብርሃን ነው የሚመለመሉት ምልመላውንም እናካሂደው በሁለት መንገድ ነው ከክልሎች ጋር ባለው ለምሳሌ አዋሳ አዳማ መቀሌ ባህር ዳርና ደብረ ብርሃንን ከየክልሉ የትምርት ቢሮዎችና በዛ ከተማ ያለው የትምርት መምሪያ ኃላፊዎች ጋር በጋራ ሆነን ነው ምንመለምለው ምንድነው የሚያደርጉልን አሁን 8ኛ ክፍል ያሉ ተማሪዎች 6ኛ ክፍል ያሉና 7ኛ ክፍል ያሉ ከሆል ሴክሽን ከተቀላላው ከሴክሽናቸው ከ1 እስከ 5 የሚወጡ ተማሪዎችን ጎበዝ ተማሪዎችን ሪፖርት ካርዳቸውን ሰብስበው ለኛ ቢሮ አዲስ አበባ ይልኩልናል ይሄ ማለት ምንድነው ለምሳሌ መቀሌን ብንወስድ 70 ትምህርት ቤቶች አሉ መቀሌ ከተማ ውስጥ ከዛ ውስጥ 70 ሲባዛ በ5 350 ሪፖርት ካርድ ማለት ነው የ6ኛ ክፍል 350 የ7ኛ ክፍል 350 ሪፖርት ካርድ ሰብስበው ይልኩልናል ስለዚህ ከ350 ተማሪዎች ወደ 100 ሾርት ሊስት ልናረጋቸው እንችላለን ጥር መጨረሻ ላይ በእነዚህ ከተሞች ሁሉ ሄደን ለነዚህ ሾርት ሊስት ላደረግናቸው ተማሪዎችና ወላጆቻቸው ፕሬዘንቴሽን እናቀርባለን ምክንያቱም እነዚህ ወላጆችና ተማሪዎች ኃይሌ ማናስ አካዳሚ የት እንዳለ ምን እንደሆነ የሚያውቁት ነገር የለም ስለዚህ አላማው ምንድነው ኃይሌ ማናስ እንዴት ነው የሚያስተምረው ተማሪዎች እንዴት ነው የሚኖሩት ዲሲፕሊኑ ምን ይመስላል ከሌሎች ትምህርት ቤት እንዴት ይለያል የሚለውን በደንብ ለወላጆችም ለተማሪዎችም እናብራራለን ከዛ ሁለተኛው ስቴፕ የሚሆነው ምንድነው መጋቢት ላይ የጽሁፍ ፈተና እንሰጣለን በእነዚህ ከተሞች ሁሉ ይሄድን የጽሁፍ ፈተናዎችን እንሰጣለን በጽሁፍ ፈተናው መሰረት እንደገና ምን ይሆናል ማለት ነው ከእያንዳንዱ ከተማ 100 ልጅ ለጽሁፍ ቢቀመጥ ከዛ የሚያልፉት 40 ሊሆኑ ይችላሉ ወይ 50 ሊሆኑ ይችላሉ ከየከተሞቹ
ያንን እንደገና ምንድነው ከታረመና ሾርት ሊስት ካደረግን በኋላ የመጨረሻው ዙር ኢንተርቪው አለ። ኢንተርቪው የምናደርገው ከአሜሪካ በጣም ልምድ ያላቸው ቦርዲንግ ስኩሎች ላይ የሰሩ በጣም ልምድ ያላቸው ባለሙያዎች ቮለንቲር አድርገዋል። በጎ ፈቃደኞች ሆነው ኢትዮጵያ ውስጥ መጥተው እኛን ኢንተርቪው ሊያግዙን ልምዳቸውን ሊያካፍሉን ስለወሰኑ ሚያዛ ላይ እነሱ መጥተው በእነዚህ ከተሞች እየሄድን ኢንተርቪው እናደርጋለን ማለት ነው። መጨረሻ ላይ እንግዲህ ይህን ሁሉ ያለፈ ተማሪ ነው እዚህ የሚገባው። የኮታ ሲስተም የለንም እኛ ለእያንዳንዱ ክልል ይህን ያህል ልጅ የሚባል ነገር የለም። እዚህ ግቢ የሚገባ ተማሪ በሜሪት ነው ባለው ችሎታ እንጂ በኮታ አይደለም። ያን ያለፉ የመጨረሻዎቹ 100 ተማሪዎች በሚቀጥለው መስከረም 2013 እዚህ ግቢ ይገባሉ ማለት ነው። ዊ ሆፕ ብዙ ሰው አፕላይ ያደርጋል። እንዴ በጣም እኔ ራሴ ተማሪ ብሆን አመለክት ነበረ እንደገና መማር የፈለኩት። አዎ እኔም እኮ ጓጉቻለሁ ብዙ መሄድ ፈልጋለሁ። ምን ተማሪ ሆኜ በገባው አዳሪ ብያለሁ እዛ። ስለዚህ ደብረ ብርሃን፣ አዲስ አበባ፣ አዳማ፣ ሐዋሳ፣ ባህር ዳርና መቀሌ ልክ ነው። ከነዚህ ከተሞች እንግዲህ ተማሪዎች ችሎታ ያላቸው ተማሪዎች የሰርተፍኬት የ6ኛና የ7ኛ ክፍል ውጤታቸው ታይቶ ሰርተፍኬታቸው ታይቶ ፍላጎት ካላቸው እዛ እናንተ ታቀርቡላቸውና አመልክተው ተወዳድረው እንግዲህ በችሎታ ወደ አዳሪ ትምህርት ቤት እንግዲህ ሁለተኛ ደረጃ ትምህርት ቤትን ከ9ኛ ክፍል በኋላ ያለውን ለመቀጠል እንግዲህ ደብረ ብርሃን ይመጣሉ ማለት ነው። ትምህርት ቤቱ ስሙ ማን ነው? ኦኬ፣ ትምህርት ቤቱ ስም ኃይሌ ማናስ አካዳሚ ኃይሌ። እኔ ርብቃ ጌታቸው ኃይሌ ነኝ። ሰው ኃይሌ ቤተሰብ ስም ነው። ማናስ ደግሞ የባሌ ስም ነው። እንግዲህ ኮፋውንደሮች ስለሆን እንደስኛ ነው። እንግዲህ ፕሮፌሰር ጌታቸው ኃይሌን ወደኋላ ቆየት ታርጌ ነበረ። ምክንያቱም የፕሮፌሰር ጌታቸው ኃይሌ ስም ከተነሳ እንግዲህ ሁሉም ሰው ይጓጓል። የፕሮፌሰር ጌታቸው ኃይሌ ልጅ ናት እንዴ እዚጋ ያለችው ይላል። ና እንግዲህ አርት ሶክ ተመልካቾቻችን የፕሮፌሰር ጌታቸው ኃይሌ ልጅ ነው እዚጋ ይዤላቸው የቀረብኩት ና የምትገርም ልጅ አፍርተዋል ብለው እንደሚሉ ና አሁን ኦ ለካ ለዚህ ነው ይሉ ይሆናል። ለካ እንደዚህ እንዲ አይነት ልጅ አፍርተውልናል ይላሉ። እሱን ወደኋላ እንመለስበታለን። አሁን እንግዲህ በእነዚህ ክልል ያሉ ተማሪዎች ይህንን ፕሮግራም እየተከታተሉ ወላጆችም እየተከታተሉ እያለ ውጤቴ በጣም ጥሩ ነው ወይም ልጄ ውጤቱ በጣም ጥሩ ነው ከሌ ውጤቱ በጣም ጥሩ ነው ይላሉ እንግዲህ ክልል የትምህርት ቢሮዎችም ማለት ነው። ግን እዚህ ትምህርት ቤት ለመግባት ምንድን ነው የሚያስፈልገው? ያ የምናስበው እንግዲህ አንዳንድ ወይም ብዙ ሰዎች መክፈል ይችላሉ። ግን መክፈል ያልቻሉ ይህንን የእኛን ቴስት ያለፉ እና ችሎታ ያለ ኤክሰፕት ከሆኑ ለእነሱ ስኮላርሽፕ እንፈልጋለን። እንግዲህ እሱን ነው ያሰብነው። አሁን በኋላ ህንፃ ሁሉ ፈንድሬዝ አድርገን እንግዲህ ትምህርት ቤቱ ኢዝ ኖት ፎር ፕሮፊት ምንም ትርፍ የለውም እና ግን እስካሁን ድረስ በቂ ለህንፃ ሁሉ ፈንድሬዝ አድርገናል። አሁን ስራችን ደግሞ ፈንድሬዝ የምናደርገው ለስኮላርሽፕ ቱዊሽን መክፈል ያልቻሉ ግን መክፈል የቻሉ ቤተሰቦች እነሱ ይከፍላሉ። ግን ለእነሱ ደግሞ ያልቻሉ ደግሞ እስተቻለን ድረስ ፈንድሬዝ እናደርጋለን፣ ስኮለርሽፕ እንሰጣለን። እሱና ሀሳቡ ትክክል። እኔም ባለፈው እንግዲህ ገለጻው ላይ ተገኝቼ የሰማሁት መማር የሚፈልግ መማር የሚችል ገንዘብ ስላልከፈለ ብቻ አይቀርም፣ ይማራል፣ ይማራል፣ ትምህርት ቤት ገብቶ ይማራል፣ ይማራል። እና የኛ ስራ ለእነሱ ስኮለርሽፕ ሬዝ ነው። እሱ ነው እርዳታ እየፈለግን ውጭ ሀገርም እዚህም ለእነሱ ስኮለርሽፕ ፈንድሬዝ ነው ያለብን ግን ሰስቴይነብል እንዲሆን ይህ ሁሉ ሰርተን ቱዊሽንም ያስፈልጋል። ቀጣይነት ስለሚያስፈልገውም ደግሞ አቅሙ ያለውም ወላጅ ደግሞ ለልጆቹ መክፈል የሚችል ይህን የመሰለ በ8 ሄክታር ላይ ተንጣለለ ጂሙ፣ ካፍቴሪያው፣ የአስተማሪዎቹ አይነት፣ የትምህርቱ አይነት፣ እነዚህ ሁሉ ነገሮች ያሉት ከአዲስ አበባም ብዙም ያራቀ በረፍት ቀናት ማየት በሚቻልበት ቦታ ላይ እዚህ ቦታ ላይም ደግሞ ለልጄ ከፍዬ ማስተማር እፈልጋለሁ የሚል ሰው ይችላል። ምክንያቱም ለሀገርም ንብረት እያቆየ ነው። ሁል ጊዜ ነጻ ሲሆን ቀጣይነቱ ያጠራጥራል። በምንድን ነው የሚቀጥለው የሚለው ነገር ያጠራጥራል። ሁል ጊዜ በእርዳታ ላይ ብቻ ትከሻ ላይ ሲሆን ማለት ነው። ስለዚህ ይሄ ትምህርት ቤት እንግዲህ ሁለቱንም ያመጣጠነ ነው። አንድ ነገር ልጨምር፣ የእኛን እውቀት ለአገሩ እንዲሆን እና እንዳልሽ በምግብ ደግሞ ኒውትሪሽን፣ በሄልት እስተቻን ድረስ በኤንቫይሮንመንታል በደንብ ነው የምንይዘው። ግና እኛ ብቻ ሳይሆን ልጆቹም ይሰራሉ ለስታፍ ሪስፔክት ኮሚኒቲ ቢልዲንግ በሁሉም በኩል እኛ መሆን የምንፈልገው ሞዴል ስኩል እና ብዙ እንግዳ መጥቶ እንዲያይ ብዙ እንደተቻለን ድረስ ሌሎች አስተማሪዎች ሰሚናር ለመስጠት እና ለአገር ሞዴል መሆን ነው የምናስበው። በብዙ በኩል ነው የምናስበው እንዳሽ በምግብ በኒውትሪሽን እናየዋለን። ሄልቲ መሆን ምንድን ነው ፊዚካሊ አክቲቪቲ መሆን ሁሉ በሁሉ ነገር ሞዴል መሆን ነው የምንፈልገው። ተስፋ አድርጋለሁ። ተጨማሪ መረጃ ደግሞ ከፈለጉ አሁን እናንቺ እያወራን ከስር
የኃይሌ መናስ ትምህርት ቤት አድራሻ ዌብሳይቱም ያው ተቀምጦላችኋል መረጃ መጠየቅ ይችላል መስኛል አይደል? አዎ ይቻላል እና አፕላይ ማድረግ ይቻላል እንፈልጋለን ሰው ሁሉ እንፈልጋለን። አዎ ጠይቁን ጥያቄ እንበል። አዎ ጠይቁ ለሌሎችም ያዳርሱ። ምክንያቱም አንድ ልጅ ተማረ ማለት ሀገር ሊቀየር ይችላል። ሀገራችን ደግሞ በጣም ያስፈልጋታል በዚህ ሰዓትም እና ይሄን የመሰለ የሀገር ፍቅር ዓለም አቀፋዊነት ሰብአዊነት ጤናማ ዜጋ በውቀት የሚያፈራ ለሀገር ሞዴል መሆን የሚችል ትምህርት ቤት ልከፍት መጥቻለሁ ያለች ርብቃ ኃይሌ ወደ ፕሮፌሰር ጌታቸው ኃይሌ እንመለስ ነው እንግዲህና ከዛም በላይ በትልቅ ስኬት ውስጥ ነበርሽ በስራውም በሁሉም ነገርና እዚህ ሀገር መጥተሽ ትምህርት ቤት ልከፍት ነው ወይም አዳሪ ትምህርት ቤት ልከፍት ነው ብለሽ ስቲ የሚያዋጣ ቢዝነስ አልከፍችም ያለሽ ወይም ደግሞ ትምህርት ውስጥ ምን ከተተሽ የሚያለሽ ራሽንስ ለምድር ትምህርት ቤት ያሰብኩት ሌላ ነገር እንዴት አላሰብኩም ብለሽ ራሽን ጠይቀሽ ታውቂያለሽ? ለምድር ትምህርት ቤት ያሰብኩት ሌላ ነገር እንዴት አላሰብኩም ብለሽ ራሽን ጠይቀሽ ታውቂያለሽ? አዎ እንግዲህ እኔ አሜሪካን ሀገር እዛ ነው ያደግኩት። ሰርቻለሁ ብዙ ነገር ሰርቻለሁ መጽሐፍ ጽፌያለሁ በቢዝነስ ሰክሰስ አለኝ እና ደረስኩ አንድ ቦታ በቃ ካሁን ወዲያ የሚመጣው 20 30 ምንድን ነው የሚያስደስተኝ እና ኢትዮጵያ ሳስብ ቢዝነስ አልሰራም እዚህ ቢዝነስ ከሆነ እዛ አሜሪካን ሀገር እሰራዋለሁ ቢዝነስ እዚህ ቀላል አይደለም እዛ ይሻለኛል ግን ለአገሩ የምሰራው ነገር ፈልጌ ነው እና ቅድም እንዳልኩት ትምህርት ያየሁት መሐከል ነው በቢዝነስ መሐከል ሲቪል ሶሳይቲ መሐከል አካዳሚያ መሐከል ይሄ ሁሉ ነገር ለኔ ኢምፖርታንት የሆነ ነገር መሐከል ስለሆነ ነው እና በዚህ ለውጥ ማስመጣት እችላለሁ ኢትስ ኢት ኢንተርሴክሽን ስለዚህ ነው የፈለኩት ነው ቢዝነስ አልፈለኩም አላሰብኩም ስን ከፈለኩ አሜሪካን ሀገር አድርጋለሁ። ፈተናው እንዴት ነበረ? እዚህ ስትመጪ የነበረው ፈተና እንዴት ነበር? መጀመሪያ ጊዜ ስመጣ እንደምታውቂው ቅድም ስንነጋገር ከ25 ዓመት ከወጣን በኋላ 25 ዓመት በኋላ ነው የመጣሁት ያኔ ትንሽ ፈርቼ ነው የመጣሁት ቢካዝ አለ ወይ ለኔ ቦታ እዚህ ሀገር ስንወጣ ሁሉ ነገር ትተን ነው የወጣ ነው ደርግ ሲገባ ነው የወጣ ነው እዛ ነው ያደግኩት እና ያኔ ነበረ ጀስ ጥያቄ እና ያኔ መጽሐፍ ነው የጻፍኩት ጀስ ለራሴ ትክክል እንዳስብ እና ምንድን ነው የተሰማኝ ምንድን ነው ያየሁት ምንድን ነው የሚሰማኝ አሁን እና ግን ስመለስ እንደገና ፈልጌ ነበር አንድ ነገር ማድረግ ፈልጌ ነበረ እና እንግዲህ ቀላል አይደለም እኔ የደረሰኝ ትምህርት ብዙ ቱልስ ሰጥተኛል problem solving tools አለኝ እኔ ሰው እምቢ ስለኝ እምቢ አልሰማም ሌላ ዘዴ ፈልጋለሁ እና እንዴት እንደሚደረግ ይቻላል ግን ያ ትግል አለ ግን እናልፈዋለን እንደው አሁን ከዚህ በኋላ ከረጅም ዓመት በኋላ አሁን ትምህርት ቤትሽ እንግዲህ በሚቀጥለው ዓመት ይጀመራል ትምህርት ቤታችን ልበል እንጂ እኛው ስለሆነ ትምህርት ቤታችን የሁሉም የኢትዮጵያ ስለሆነ ማለት ነው የሚቀጥለው ዓመት ይጀመራል። ከአራት ዓመት በኋላ ምናልባት የመጀመሪያዎቹ ሃይ ስኩል ሁለተኛ ደረጃ አጠናቀው የሚወጡ ተማሪዎች ይደርሳሉ። ከዛ ደግሞ የተለያዩ ዩኒቨርሲቲዎች ይደርሳሉ። ምናልባት አጥር አድርገን እንኳን ይሁን ካልን በ10ና በ20 ዓመት ለኢትዮጵያ ከሚያበረክቱት ሌላውም ጨምሮ የቱ ጋር ታየዋለሽ? እኔ ይሄ ነው ይሄ ሐሳብ በጣም ያስደስተኝ ሳስበው። አንደኛ the best school ነው የምንሰራው ለኢትዮጵያ ብቻ ሳይሆን በአፍሪካ ይሄ ነው የምንሰራው። እና እሳስበው እነዚህ ልጆች ከዚህ ሄደው ወዴት ነው የሚሄዱ የእነሱን ታሪክ አናቋም አይደለ? ይሄ ነው ደስ የሚያስደስተኝ ይሄንን ልስጣቸው ቢካዝ እኔ ከውጭ ሀገር የኢትዮጵያን ችግር ሳየው እንዴት አውቀዋለሁ እንዴት እና እነዚህ እዚህ ያደጉት የእነሱ ሀሳብ በደንብ ኢኩዊፕ ከሆኑ ወዴት ነው የሚወስዱት እና እሱ አይ ካንት ዌይት እሱን ለማየት በእውነት እና እሱ ነው የሚያስደስተኝ ከ20 ዓመት በኋላ መጥተው ስንነጋገር ዊች ዲሬክሽን የሄዱት የት ወሰዱት ምን አዩ ምን መለሱ ወደ ኢትዮጵያ ወይ ቀሩ ቢሄዱም ቢመለሱም አሁን እኮ ግሎባል ነው ሶሳይታችን እና እሱ ነው በጣም ደስ የሚለኝ በአርትስ ቢሆን ሁለተኛ አዘብ ብናስመጣ ወይንም በሳይንስ ቢሄዱ ብዙ ነገር አናውቀውም እና እሱ ነው ግን ኢኩዊፕ እናደርጋቸው ችሎታ ያላቸው ቆንጆ ነገር ይመጣል ስለማስበው አሁን ሳይንስ ቢሆን አርት ቢሆን እስቲ የቦርድ አባላቱም ቀላል አይደሉም እህትሽም እነሶስና ኃይሌም ሁሉ አሉበትና እስቲ ስለ ቦርድ አባላት በጣም ከፍተኛ ለመጥራት ሁሉ የሚከብዱ ባለሙያዎች ያሉበት ናቸው የዚህ ትምህርት ቤት የቦርድ አባላቶችና እስቲ ስለነሱ ንገሪኝ። አዎ እኔ በጣም እንግዲህ ድል አለኝ የኔ ኔትወርክ ናቸው ሰዎችና ማቃቸው ሰዎችና ሶስና ኃይሌ እንደሰንሴ ማ እህቴ በጣም የታወቀች ሳይንቲስት ናት። I'm here to pose the question. What if we could make fuels from sunlight
water and carbon dioxide. Wouldn't that be wonderful? Wouldn't it be wonderful if we could take these things and use them to run our society, the things that we like to do on the right-hand side, to run our appliances, run our cars, run our airplanes. Wouldn't that be fantastic? Sosunna Getacha Haileneng, Ethiopian Education Initiatives board member neng. Ripka Haile, yenne hitnat. Yamatano, yenne Arif project, som tasaran lamayatno. It's truly inspirational to see what has happened so far. What we're trying to የሚታዩ ነገር በሙሉ ተስፋ የሚሰጥና የሚደንቅ ነው። እዚህ ለመገንባት እየሞከረን ያለነው የኢትዮጵያና ከኢትዮጵያ ውጭ ላሉ ሀገራትም ጭምር መሪ መሆን የሚችሉ ቀጣይ ትውልድ የሚያፈራ ትምህርት ቤት ነው። መሪ ስንል ብዙን ጊዜ ፖለቲከኞች ነው የሚታሰቡት። ሆኖም ግን በኪነ ጥበብ መሪዎች፣ በሳይንስ መሪዎች፣ በጋዜጠኝነት መሪዎች፣ በተለያዩ ዘርፍ መሪዎች መሆን ይችላሉ። Leaders in the sciences, leaders in journalism. So in many, many different areas where students are ተማሪዎቹ መፍታት ይገባናል የሚሉትን ችግር ለመፍታትና ለፈጠራ የሚረዳቸውን እውቀት የሚሰነቁበት ከተምሳሌቶቻቸው የሚማሩበት ትምህርት ቤት ነው የሚሆነው። በግንባታው ሂደት በሚታየው ለጥና እድገት በጣም ተደንቄያለሁ። የዚህ ማካል በመሆኔ በጣም ደስተኛ ነኝ። በእርግጥ ያለኝ ድርሻ እንደ ቦርድ ጥቂት ቢሆንም በማየው ነገር በጣም ደስታ ተሰምቶኛል። እና በዲፕሎማሲ ያሉ የሩበን ብሪጌቲ የኦባማ አፍሪካን ዩኒየን ሬፕሬዘንታቲቭ ነበረ። በህግ ኃይለኛ፣ በቢዝነስ፣ በትምህርት አሉበት የአዳሪ ትምህርት ቤት አንደኛ አዳሪ ትምህርት ቤት ካሊፎርኒያ ኬት የሚባል የሱ ሄድ እኛ ቦርድ ላይ ነው። ኤ ፕላስ ቲም ነው። ምን ያህል ነው የፈጀው? ህንፃን ሁሉ ለመስራት እና አራት ዓመት ልጆቹን ለማስተማር ማለት መጀመሪያው ክፍል እስከሚጨርሱ ድረስ 22 ሚሊዮን ነው የሚያወጣው ዩስ። እሱ ነው በጀታችን እና እስካሁን 13 ለህንፃ ሁሉ ጨርሰናል። 13 ሚሊዮን ዶላር እና የቀረውን እንግዲህ ግማሽን ቱዊሽን አድርገን ግማሽን ፈንድሬዚ ያደርግ እሱን ነው የምንጨርሰው። ቀላል አይደለም ግን አጥንተነዋል። ይሄ ያስፈልጋል፣ እንችላለን፣ እኛ ሰክሰስ እናደርጋለን ብለን ሰዎች እያመኑ ወደ እኛ አይ ቲንክ ኢንቨስት ያደርጋሉ። ሳሁን የኔ ስራ ይህንን ሰውን ለመንገድ ነው። ለምንድን ነው ይህን ፍራንክ ወደ ኢትዮጵያ የምናስመጣ? አሁን ኢትዮጵያ 100 ሚሊዮን ሰዎች አላት። ኢሚዲየት ኤጅ 18 ነው ማለት 50 ሚሊዮን ፒፕል ሰዎች አሉ ከ18 በታች ልጆች። እዚህ ኢንቨስትመንት ግዴታ ኢንቨስት ማድረግ እዚህ ግዴታ ኢንቨስት ማድረግ አለን። ኢትዮጵያ በጣም ፖቴንሻል ያላት ቦታ ነው፣ ለዓለም በጣም ኢምፖርታንት ነው። ኢስት አፍሪካ ኢትዮጵያ ካልሆነ እንዴት ይሆናል? ኢትዮጵያ ካልሆነ አፍሪካ በጠቅላላ ይቸገራል። እና እዚህ ቦታ ኢንቨስት ማድረግ ኢትስ አ ጉድ ኢንቨስትመንት። እና ኔሲስ ወርና ፈንድ ሬይስ አድርግ ይሄ ነው የምንለው። ናው ራሳችን ትልቅ ኢንቨስትመንት አድርገናል፣ አንድ ትልቅ ፋውንዴሽን እርዶታናል። ሰው አሁን የቀረውን ይሄ ነው። ይህንን ታሪክ ኢትዮጵያን ታሪክና ለምንድነው በዚህ ሞመንት ትምህርት ቤት ኢንቨስትመንት ለምንፈልገው እሱን ነው ኬሱን እየሰራ ነው። ኢዚ አይደለም ግን የኔ ስራ ነው። በጣም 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 እናመሰግናለን። እውነት ለመናገር ብዙ ጊዜ የአርትዎክ ቃለ መጠይቅ ሲያልቅ ነበር በጣም እናመሰግናለን የምለው። የአርትዎክ ተመልካቾች ያለቀ እንዳይመስላችሁ በጣም እናመሰግናለን ያልኩት በኢትዮጵያ ለሀገራችን በተደረገው ነገር፣ ገንዘብሽን፣ እውቀትሽን፣ ጊዜሽን፣ የቤተሰብሽን፣ የጓደኞችሽን ሁሉንም ነገር ነው እዚህ ላይ እየዋልሽ ያለሽው እና በዛ ላይ ደግሞ እንደዚህም አብራርተሽም ለመናገር በመፍቀድሽ በመምጣትሽ ላወጋሽም ከልብ ከልብ በጣም አመሰግናለሁ። ወደ ልጅነት እንመለስ። እሺ፣ በልጅነትሽ ነው ከዚህ ሀገር ወጣሽው? እንግዲህ አባቴ እናትሽ ታሪክ ነው እንግዲህ በዛ ሰዓት ትከታይ የነበረው እነሱን ስራ ነው የምትከታዩና እስቲ ስለ ፕሮፌሰር ጌታቸው ኃይሌ አጫውችን። In the 1950s and 60s, Emperor Haile Selassie of Ethiopia sent many bright students to study abroad, and my father was one of them. He became professor of Ethiopian languages and literature at the main university. This was an exciting time across Africa, the time of independence, and like his peers, he dreamt of modernizing Ethiopia and moving from 3,000 years of feudal monarchy toward a democratic representative system. እንዴት ልበል? እኔ እነሱ ሁለት በጣም ወዳቸዋለሁ፣ ግን በተለይ አሁን ትልቅ ሪስፔክት ያለኝ እኔ አድጌያለሁ፣ የራሶቼን ልጆች አሳድጌያለሁ። እና አሁን የሚታየን ብዙ ብዙ ምርጫ ያደርጉት አሁን በተለይ እኛ ስንወጣ አደገኛ ጊዜ ነበር። አባቴ
ሊሞት ነበር አይ ሚን ይታወቀ ነውና ተታክሶ ነበር በጥይት ተመተው ነበር 40 አመት በዊልቸር ነው አንድ ቀን ኮምፕሌን አላረገም አንድ ቀን ለኛ የኛ ችግር አልነበረም ያኔም ቤት ክራይ እንዴት ነበር የሚከፈለው ግን የኛ ችግር አልነበረም ደስ ሸፈንፈን ናተ ሄዱ ትምህርት ቤት ተማሩ እዛ ጓደኛ አውጥ እና just I don't know appreciate ማረጎ የኛን ስፔስ ሰጡን በቃ ለማድረግ እና ለነሱ እንዴት ይሆን ነበር አሁን ሳስበው ኢትዮጵያን ተተው እዛ ለብቻቸው ያኔ መጀመሪያ ኢትዮጵያ አልወጣም ከሀገር ሚኒሶታ ነበር ማንንም አልነበረም ኢንተርኔት አልነበረም ኢሜል እንዴት ቻሉት እዛ ሚኒሶታ መሐከል ለኛች አቸጋሪ ነበር ግን ልጆች ነበር ግን ለነሱ ህይወታቸውን ሁትተው እንደገና መጀመር እንዴት እና አሁን ነው በጣም አፕሪሼት ያደርገው ሁሉ የነሱ ምርጫ እና ለኛ ያመቻቹት ስፔሱን ሰጡን ልጆች እንድንሆን ችግሩን የኛ አላደረጉትም ችግሩን ያዙልን እኛ ግን ተውን ለእናንተ ሁሉ ነገር አመቻቹላችሁ በተለይ አሁን በገለጹ ማለት ነው አሁን የሶስት ልጆች እናት ነሽ አንቺ ልጆች ተሳድጊያለሽ ያለሁን የኑሮ ትግል ታያዋለሽ እናትና አባትሽ ደግሞ በዛ ሰዓት ላይ ድንገት ነው ከሀገር የወጡት ያላቸውን ሁሉ ጥለው ነው የወጡት በዛ ላይ አባትሽ ተጎድተው ነበር ያያችሁትም ነገር አም ከባድ ነው ግን በዛ ነገር ውስጥ የሚሆን ለእናንተ ጥሩ ልጅነት ሰጣችሁ ጥሩ ትምህርት ሰጣችሁ አዎ አዎ እና እድላችን እዛ መሄድ ጥሩ ፐብሊክ ስኩልስ ነበር የሄድንበት ከተማና እኛም you know yas now gin yenesu yesetun just chigrun shafanul libal said you know as much as possible to shafanul tastawshwalish yanin waqt bederg gize belawtu saat no abatish memher neberu ndu tastawshwalish tarikun yanin qan simatu o bedam dem asamasa asti ketash gin yanne mezafu sa yitsif yalle yanne indagatami yan mata mads nebere aktivet ኔ ሶስና አናታነሽ አንነበርንም እዛ ነበርን እና እናቴም እዛ ነበርን ሶ ሲመጡ የደርግ ወታደሮች ሲመጡ አባቴ እኛ አንነበርንም ቤት ሶ ሰማን ግን ማታው በደንብ አስታውሰዋለሁ በቃ እስከዛን ድረስ እናቴ አልቅሳ አልሰማሁም ተደወለ አንድ ነገር ፎከስ በኋላ ጀስት እኔ ይሄ ወሬ ከመያመልጠኝ በእንግሊዘኛ ብታወሪልኝና ከዛ ከሰር ብትተረጉሞ ይሻለኛልና ሲተርክልኝ ነው ከተመቸሽ ማለት ነው ያ እንግዲህ it was an evening that I wrote about in my book and we were waiting for a party ምሽት ነበር ሰርግ ቤት ውስጥ ነበር ከዘመዶች ጋር ተጫውተን እስከዛሽ ለትድረስ እናቴ ስታለቅስ አይቻታለሁ ትዝሚሌ ስልኩ ሲጠራ እናቴ በስልክ ስታናገር ከዛ ስታለቅስ ነው ሁሉም ተረበሹ ይገባሉ ይወጣሉ ምን እንደሆነ አላወቅንም አንዳንዶቹ ስለተኩስ ያወራሉ እነሱን ፍለጋ ይሄዱም ነበር ለሊቱን በሙሉ ያባቴ ነጭ ሬኖ መኪና ተመጣለሽ ብዬ ስጠብቅ ያንንቅፋ ነጋ ከዛ ያው ምን እንደተፈጠረ ተረዳን ተዛችለት በኋላ እህቴና እኔ ተመልሰን ቤታችን ውስጥ አላደርንም ያችለት የመጨረሻ ነበር ከጥቂት ሳምንታት በኋላ ወደ ቤት ገብተን ጥቂት ልብሶችን ወሰድን በቃ ለሰርግ ወጣን ሰንመለስ ቀረን ከ5 አመታት በኋላ ኢትዮጵያ ስመለስ ሄጄ ቤቱን እስክጎበኘው ድረስ ወደ ቤታችን አልተመለስንም አባትሽስ በዛ ሰዓት እንዴት አይነት ምን ነበር የደረሰባቸው ነገር I know he told me much later ከጊዜ በኋላ የተነገረኝ ስልክ ተደወለ ሲነሳ ፕሮፌሰር ጌታቸው ኃይሌ ነው ታሉት አው ማልበል ሲል ስልኩ ተዘጋ ከጥቂት ሰዓታት በኋላ ወታደሮች ሊወስዱት መጡ ያኔ እንደሚታወቀው በዛ ጊዜ ብዙ ሰዎች ይሰወራሉ ስለዚህ እጃል ሰጠን ብሎ ሽጉጥ ይዞ እስኪጨልም ድረስ ተደብቆ ሲከላከል ቆየ ሲጨልም መንደር ውስጥ አመልጣለሁ ብሎ አቀዶ ነበር ወታደሮቹ ግን ከቤት እንዲወጣና ጁን እንዲሰጥ በተኮስ ጀመሩ አባቴ ወደ ሰማይ እየተኮሰ ሊከላከል ሞከረ ሲከላከልም ቆየ ጨለም ሲል ባጥር ዘሎ ሊያመልጥ ነበር ያሰበው ወዴት ሊዳስቡ እንደነበረ እንጃ ግን ባጥሩ ሲዘል ወታደሮቹ አይናቸው ገባ ተኩሶ ጀርባውን መጥቶት ወደቀ ከዛ ወደ ሚሊተሪ ሆስፒታል ነው የወሰዱት እኔ መጽሐፍ ውስጥ የጻፍኩት አንድ ላይን አለ አሁን ያስታወስኩት እኔ መጽሐፍ ውስጥ የጻፍኩት አንድ መስመር አለ ስለዛ ጊዜ ሳወራ ልክ የሌላ ሰው ህይወት የማወራ ነው መስሎ የሚሰማኝ ምክንያቱም ብዙ ጊዜ አልፎታል ያኔ እጅግ በጣም መጥፎ ጊዜ ነበር በጣም መጥፎ ጊዜ አሁን ከመኖረው ህይወቴ ጋር የሚመሳሰል የሚገናኝ ነገር የለውም
በጣም የተለያየ ነው። ምንም እንኳን ህይወቴ ስሩ ያ ቢሆንም ያሁኑን ህይወቴ ካሳለፍኳቸው አመታት ህይወት ጋር በጣም የተለያየ ነው። ለዚህ ነው ጥርት አርጌ ለመግለጽ የምቸገረው። ምንም እንኳን ያሁኑ ህይወቴ ዋና መሰረቱ በዚያ መንገድ እንዲቀጥል ያደረገው ያ መሰረት ቢሆንም በጣም ሁለት የተለያየ ህይወት ነው የኖርኩት። የምኖረው አሜሪካ ነው። ደህንነት ይሰማኛል። ጤነኛ ነኝ። ቆንጆ ልጆችም አሉኝ። ግን ህይወት የተጀመረው ከጥይቱ ተኩስ በኋላ ነው። በዛ ሰዓት ቤት ውስጥ ልንኖርና ሁላችንም ልንሞትና ህይወታችን ሊያበቃ ይችል ነበር። ለዚህ ነው ስለዛ ጊዜ ሳስብ ምንም የማይገቡኝ ሁለት የተለያዩ ህይወት መስሎ የሚሰማኝ። ስለ ስደተኞችና ህይወታቸው ውጣ ውረድ ስለሞላባቸው ሰዎች ሳስብ ይሰማኛል። በጣም መጥፎ ጊዜ ነበር። 77 እና 78 ዓመተ ምህረት እዚያ ሀገር የሆነውን አላየንም። የቀሽብር ታሪክ ከህይወቴ ጋር ገጠመ። ከሀገር ወጣናል። እዚያ ቆይተን ቢሆን ኖሮ አባቴ በእርግጠኝነት ይሞት ነበር። ግን ያንን ትልቅ አደጋ አለፈን። ስለዚህ አደጋውን ሳስበው የማዘን ስሜት ይሰማኛል ብዬ መናገር አልችልም። አባቴም ቢሆን አዝናለሁ ወይም እቆጫለሁ ብሎ የሚል አይመስለኝም። ምክንያቱም ሁላችንም እድል አግኝተን ከሀገር ወጥተን በዛ ትልቅ አደጋ አምልጠናል። እና ስለ ሁኔታው ሳስብ የሚሰማኝ ነገር በአንድ በኩል ሲታይ ልክ ባይመስልም፣ ግን እኔ እንዲሁ ነው የሚታየኝ። በጣም ቆንጆ ነው። እንደዚህ ማየትም ጥሩ ነው። ግን እዛ ከሄድሽ በኋላ ከብዙ ጊዜ በኋላ ታስቢው ነበር ይሄን ነገር እና በመጽሐፍ ጻፍሽው? ሁሌ እጽፋለሁ ለራሴ። እና እንዳልኩት እዚህ ስመጣና መጀመሪያ ጊዜ በጣም ሰግጄ ነበር። እንዴት ይሆናል? አገሬ ነው አገሬ አይደለም ግን ማለት አለብኝ። እና ቀስ ብዬ ነው የገባሁት። እና ሁሉ ነገር እያየሁት ፕሮሰስ አድርገው እሱ ነው የጻፍኩት። እና በኋላ ሳስበው ለራሴ ስለጻፍኩት በየቦታው ለምን ሁሌ መጻፍ ፈልጌ ነበር እንደ መጻፍ አድርጉት። በእንዲህ አይነት ነገር ውስጥ ካለፍን በኋላ ብዙ ጊዜ መጽሐፍ ራሱን የቻለ ሕክምና ነው ቴራፒ ነው ብለን እናስባለን። አንቺ መጽሐፉ አንዳንዴም ደግሞ ጭራሽ ያላሰብናቸው ማየታችንን ራሱ ያላረጋገጥናቸው ነገሮች ወይም ሰምቼው ነበረው አይቼው ነበረው ያልናቸው ነገሮች ስንጽፋቸው በደንብ ቢወጡና በዛውም እያከሙንም ይሄዳሉና፣ ለአንቺ የነበረው ነገር እንዴት ነበር? ለእኔ ሕክምና እንኳን ሳይሆን ሞር ትክክል ማሰብ ከዚህ መጽሐፍ ማለት ቃል መምረጥ ማለት ቃል መምረጥ ነው። ይሄ ልክ ነው፣ ይሄ ቃል ነው ልክ የተሰማኝ ያየሁት፣ ይሄ ቃል ትክክል ነው ወይ? ለሱ ነው ጀስት አንዴ ጀስት ኮንፊውዥን እንዲወስድልኝ እና ክሊር እንዲሆንልኝ እና ቻፕተርን ክሎዝ ማድረግ ነው። እንዴት ነበር አቀባበሉ መጽሐፉ ሲወጣ? በጣም ጥሩ ነበረ። አይሚን ለራሴ ነው የጻፍኩት፣ ግን እዛው እኔ አንድ ነገር የተማርኩት እኔ ብቻ አይደለሁም። የኔ ሁሉ ሳስበው እኔና ሶስና ብቻ ነን እንደዚህ የኖር ነው። ሌላ ሰው ማንም የኛን ኤክስፒሪየንስ የለው ከኢትዮጵያ ጀምረን እዚህ አሜሪካን እና የራሳችን እዚያ እዛ አሜሪካንን ብቻ ነበር የምናሳየው፣ ግን ኢትዮጵያዊነታችን ራሳችን ነበር የምንይዘው። እና እኔና እሷ ብቻ ነው ይህን ነገር ሼር የምናደርገው። ግን መጽሐፉን ስጽፈው እና በተለይ ቆይቼ ነው የጻፍኩት ከወጣን በኋላ ዲሲ Ethiopian Student Organizations, for example, ብዙ ጠሩኝ speech ለመስጠት book talk እና ብዙዎች ሰዎች እንደዚህ አሁን የዲያስፖራ ቁጥር ትልቅ ስለሆነ ትልቅ ሪሰፕሽን ነበረ። አሀ የእኛ ታሪክ ነው እንደዚህ ነው እንዴ አሜሪካና ኢትዮጵያ መሆን የኢሚግራንት ታሪክ ነው የታወቀ ታሪክ፣ ግን በኢትዮጵያን ኮንቴክስት ኤክስፕሎር አልተደረገም። ትልቅ ሀገር ኮሚኒቲ ኦፍ አሜሪካንስ ሁቭ አዶፕትድ ቺልድረን ኢትዮጵያንስ አሉ። ለእነሱ ደግሞ ይህም ጥያቄ በጣም ፐርትነንት ነው። የእኛ ልጆች እንዴት ነው አሜሪካኖች የሆኑ ግን ኢትዮጵያዊነታቸው የሚይዙት? እና ለእነሱም አይዲያ ነበረ። ጥሩ ነበረ። ልክ ነው። እኔና ሶስና የተለየን ነበር። የእኛ ታሪክ የሁሉም ሰው ታሪክ የተለየ ነው። እና ድንገት ለመልስ ከቤቱ መኝታ ቤት ውስጥ የደበቀውን እቃም ወይም አሻንጉሊቱንም ወይም የሆነ በልቶም የተረፈ የከደነውንም ሊሆን ይችላል። ያው ኑሯችን ሰርግ ሄዶ ድንገት ቤት አለመመለስ ማለት እና በዛው ቤት አለመመለስም አይደለም ሀገርም ለቆ መሄድ ማለት ሳይመለሱ በዛው መቅረት። ይህ መጽሐፍ የአርት ሶክ ተመልካቾቻችን እንግዲህ በእንግሊዝኛ ነው የተጻፈው፣ በአማርኛ የተረጎምልናል ብለን ተስፋ እናደርጋለን። አንድ ሲምብል ልንገርሽ፣ መጽሐፍ ጽፌያለሁ መጨረሻ አንድ ምሳሌ ልንገርሽ። እዚህ እያለን እናቴ ጸጉሯ ረጅም ነበረ። ያ ታሪክ ሲፈጠር እናቴ ጸጉሯን በአጭሩ ቆረጠችው። ምክንያቱም ሁሉንም ነገር ትተን ነው የምንወጣው፣ አዲስ ኑሮ ነው የሚጠብቀን። ስለዚህ በአጭሩ መታጠቅ ነበረባት። ይህ ለእኔ የነበረውን ሁኔታ ለመግለጽ ትክክለኛ ምሳሌ ነው። The perfect symbol ሳስበው። ፕሮፌሰር ጌታቸው ኃይሌ ደህና ናቸው? ደህና ናቸው። አሁን ኒውዮርክ ናቸው። ሚኒሶታስ 4 ዓመት ቆይቷል ከመጡ ከሚኒሶታ። እኛ ሶስታችን እዛ አንድ እህትና አንድ ወንድም የዛ ስላለን ይመቻል። እና እዚህ ኒውዮርክ ናቸው አሁን። እና ደህና ናቸው ሁለቱም። ይጽፋል። አይ ቲንክ እዚህ ኢትዮጵያ በየቀኑ ብዙ ጊዜ ቴሌቪዥን ወይም
ኢንተርኔት ይገኛል ወይንም ጆርናል ላይ በኒውስፔፐር ላይም ይጽፋል ሶ ኃይለኛ ሰው ነው ይዛል ሁለቱም አሉ ደሳል በጣም በጤና በ ደና ናቸው አዎ ከሶስት ልጆቻቸውና ከልጆቻቸው ጋር እንግዲህ አዎ ያ የኔ ልጆች ሁሉ ይገናኛሉ ሰው እድለኞች ናቸው እድለኞች ናቸው በጣም አሁንም እየጻፉ ነው ኤቭሪዴይ ይጽፋል በየቀኑ በጣም ደስ ይላል ፕሮፌሰር ጌታቸው ኃይሌ መቼም መምህር ነበሩ እሳቸውምና ምን ይላሉ ስለ ትምህርት ቤቱ እንዴት በጣም ደስ ብሎታል በተለይ ትምህርት ቤት ለኢትዮጵያ በጣም ደስ ብሎታል እንግዲህ ሳይመጣ አይቀርም እንግዲህ አንድ እናያለን ግን በጣም ደስ ብሎታል በጣም እና ሰቻለ ድረስ ድጋፋ you know ለሰው ሁሉ እየነገረ በጣም ደስ ብሎታል በጣም በጣም እናመሰግናለን እንደ መጨመር የምትፈልጊው ነገር ካለሽ አስተማሪ አይደለሁም እላለሁ ግን የትምህርት ሰው ነው ልበል curious ነኝ መማር አዲስ ነገር ወዳለሁ አዲስ ነገር መሞከር አዲስ ሰው መገናኘት የሌላ ሰውን ሐሳብ መማር እና እሱ የትምህርትም it's an important part curiosity learning openness so in that sense I am a lifelong learner no man no yeah lifelong learner so again lifelong I'm the recipient of all that teaching and we hope to give that to the students as well በጣም በጣም ነው እናመሰግነው እንግዲህ ያርሶክ ተመልካቾቻችን የዛሬዋ እንግዳችን እንግዲህ ርብቃ ኃይሌ ነበረች በጣም እናመሰግናለን እግዚአብሔር ይስጥልኝ በጣም እኔ ነው አመሰግነው በጣም አመሰግናለሁ thank you